سلام ترستر ولي تكبراتي ام كي سكواد وتشي دي تراچو لي زاري انغري باديس فلوق فيديو تملشالو ني زاري فلوق فيديو اچني ميهونو فرد بيت قطرو علبي فرد بيت قطرو ليهنو ازي شيغار بونا ازاجاجي چالهوي بيكوز اي هاف ساعات يلنيو مغب لما ازاجاجيت مالو ازي غار دغمو نو غرا لا ميغرماچو يتلايو ليلوچ هاغرات ان وورد لمطرات يساك قال تركي كان ده زين يبلغ نوغا نيغا نوغا سمثينغ هي لمثال ان او او جي اي جي اي ار نوغا في كويس هو ايهن بقى بنا كان ده طال اخر بنا سوسنيا هو نيالو ود فرد بيت اوريدي ازي يا ريت نغوم دنبر يالا جه فطاري سرا بتعم يغرم لا هو نسي كطواتو أمس أتاكل من عمل وبيتي وفي أسات أكل دكتور نجارك علته تسمع كين كلبه جو Let's go ترى يا مر سوق أجمع من كتملك تأكل كراش حالته كفاتهم like أزي جنانه كسد سابو حاله من كأنه سد سابو حاله من يا ميكافتو ترى إنه وقت سو غرا يا قبل زيلك بتأمل تزكاسي إنه هم من عارضه كأجزي بحاله رقم نيجاتي وستي قبا عزان مهونوني كلا كزكاسي مهون سهل لهم إنهاو እዛ እኔ የሚሄድበት ቦታ ለመድረስ በቅድሚያ ባስ ይዛለሁ ከዛ በተጨማሪ ከባስ በተጨማሪ ደግሞ እንደዚሁ እንደው አህጉር አቆራርጣለሁ የምር በፎስፈረስ ላይ ማለት ነው እኔ ኢሮፕ ሳይድ ነው ያለሁት ኤዥያ ሳይድ ሂጅ እንደገና ደግሞ ወደ ኢሮፕ ሳይድ መለሳለሁ ዛሬ አዛን የሚሆነው ቀን ባስ ላይ ወጥቻለሁ ኦልሬዲ ባስን አግኝቻለሁ አሮ ነው የአንድ ሰዓት ምናምን መንገድ ነው የሚሄደው ከዚህ በኋላ ከዛ ደግሞ በመርከብ ደግሞ እሻገራለሁ የሚገርማችሁ ባስ ውስጥ ማለት ነው ብቻ ኢትዮጵያ በዚህ ሰዓት በስራ ሰዓት በመሄጃ ሰዓት እንግዲህ ባዝ ተጣውቀታላችሁ ሰልፍ እንደዚህ ከተመለከታል 116 ሚዝ ባዝ ውስጥ ብቻ ከሹፌሩ እንግዲህ ኦሬዲ ተኝቻለሁ ማለት ይችላል አንድ ሰዓት ከምናምን ባስ ላይ ነበር ቢስሚላ በጣም አዛ ነበር ክራውድ ነበር መንገዱና እኔው አሁን ቀጣይ ከዚህ በፊት እንግዲህ ብዙ ጊዜ ቪዲዮ ድሮው አምና የዛሬን አመት በነበርኩ ሰዓት ለራሱ ቪዲዮ የምሰራበት ቦታ ካስታወሳችሁ በቺክ ታሽ ምናም ይያልኩ እዚህ አካባቢ ነበር ለመጀመሪያ ጊዜ እንደመጣሁ ያረፍኩት እዛ ደርሻለሁ ያ ማለት አሁን ከዚህ ደግሞ ወደ ሌላ ቦታ በመርከብ መሻገር አለብኝ አሮ ነው እኔው በነገራችን ላይ አንድ ነገር ልንገራችሁ ላይክ ለምሳሌ ኢትዮጵያ ላይ ትልቁ ከተማ አዲስ አበባ ነው አዲስ አበባ 500 ምናምን ኪሎ ሜትር ስኩዌር ኢስታንቡል 5000 ምናምን ያ ማለት 10 እጥፍ ነው አዲስ አበባ ስፋቱ ኦሬዲ ወደ 15.8 ሚሊዮን ህዝብ አንድ ከተማ ውስጥ ነው አጥፋክ ያስብላል ከዚህ በተጨማሪ ከአውሮፓ ከተሞች ትልቁ ከተማ አክቹአሊ የጃን አውሮፓ ሚክስ ነው ሲቲው ነገር ግን ከአውሮፓ ከተሞች ትልቁ ይሄ ነው ለዛ ነው ይሄ ሁሉ ምክንያት ለዛ ነው ሁለት ሰዓት ባስ ላይ የቆየሁት ለማለት ነው እኔ አሁን ከታያችሁ አላውቅም እዚህ ጋር መርከቦች አሉ እና ቋርጣለን ማለት ነው ወደ ሜድበት ወደ ቢሮ ጠበቃ የሆነ ጠበቃ ምናምን አለ እሱን የምንመረጥ ሲያና ድመርከብ ሄደብ ያ ማለት ልቆይ ነው አሁንም ደግሞ እሱን ጠበቃ በቃ ካላይሎና ለቪው ካላይሎ መርከብ ስትባሉ ቦይኔ ተዋጥራላችሁ መርከብ ቦይኔ ተዋጥሉ አክቹአሊ የነሱ ሰፈር ነው ይሄው እሱ ላቪው ያምራ Thank you.
ምን እንደምላችሁ አላውቅም እየተንገላታ ከንፈሬ ደርቋል ርቦኛልና የምር ለመናገር ማለት ላይክ ካንዱ ባስ ወደ አንዱ ባስ በጣም ብዙ መንገድ ስለሆነ የሚሄደው እስካሁን ምፈልግበት ቦታ አልደረስኩም እንግዲህ ከጀርባይ ባስ ላይ እየገቡ ነው አሁንም ሌላ ባስ እየጠበኩኝ ነው ምን አጋጠመኝ መሰላችሁ ቀደም ብሎ በነበረው ባስ ላይ እኔ ካርድ ኢስታንቡል ካርድ አልጠቀምምና በስልኬ በአፕሊኬሽን ነው የምጠቀመው ለከብል እስካን ባይደርከው ባደርገው አልሰራም ማለት ከዛ ሹፌሩ ጋር ጠብ የማይሰራ እንትን ነው ምናምን ያስቆ ነው ብሎ ከዛ የሆነች የተባረከች ሲ እኔ ከፍልለታለሁ ምናምን አለች ከዛ ድንገት ሰራል ላይ በህይወታችሁ በርካታ መሰናክሎች ይመጣሉ መጥፎ ሰዎች ይመጣሉ ሊጠቀሙባችሁ ሰዎች ይመጣሉ ብላ ብላ ነገር ግን በህይወታችሁ የሚመጡ አንዳንድ ሰዎች ሙሉን ያስረሷቸዋል ተመልሼ መጥቻለሁ ወላሂ ብስሚላ ብርዱ ማለት ነው ላይክ ፀሐይ የወጣ ይመስላል እጄን እንዴት እየቆረጠመኝ እንዳለ አልገባችሁም ለማንኛውም ከሀገር ጫፍ ነው ይ 8 ሰዓት ከምናምን 9 ሰዓት ኦልሬዲ ሆኗል ጠዋት 5 ሰዓት የወጣው በጣም የማሳዝን ፍጥነት በረሃ ውስጥ በሉት በቃ ከከተማ ውጭ ነው ፍርድ ቤቱና አሁን ኦልሬዲ ደርሻለኝ ልገባ ነው ምን እባላለሁ ምናምን የምንመለከት ይሆናል ማለት አንድ ፌር ያልሆነ ነገር ልንገራችሁ ወላሂ ፌር ያልሆነ ነገር እዚህ ጋር የምታዩት ማለት ነው ውሃ አዘዝኩት ከዛ ሳንቲሙን ከተቀበለ በኋላ ጸጣል አረ 11 ቁጥር ና ብታገል እንዴ ከዛ ያለኝ አማራጭ ሌላ ሳንቲም ጨምሬ እዛው ቁጥር ላይ መድገም ነው ሳልፈልግ ሁለቱ ሳልፈልግ ኤቪን ማሽን ውስጥ አክስ ላደረግን ሁለቴ ማዘዝ አለብኝ ሶ ፎክ አሁን ውስጤ ማለት ነው እብድ አይደለም የሆነ እንዲበጠብጥ ነገር እየመጣብኝ ነው የምሬን ነው የምላችሁ ከዚህ ከታያችሁ አላውቅም ከዛ እስከዛ ድረስ ሩጥ የሚል መንፈስ ውስጤ ላይ እየተጨናወተ ነው ደስታ ዝም ብለህ ሩጥ ካሜራማን የለኝም እንዴት ነው ካሜራዬን የማደርገው የምሬን ነው የምላችሁ ወላሂ ሩጥ የሚል መንፈስ ውስጤ ላይ እየተመላለሰ ነው ለምን አላውቅም ግን ባቡር ውስጥ ዝም ብለህ ሩጥ የሚል መንፈስ ላድርገው ነው በድጋሚ እንኳን ደህና መጣችሁ ዋት በድጋሚ እንኳን ደህና ቆያችሁ እኔ አሁን እንግዲህ ሐሳቤ እውነት ለመናገር ካፌ ቁጭ ብዬ የፍርድ ቤት ውሎውን ይመስላል የሚለውን እንትን ልነግራችሁ ነበር ትዝቲ ላይ ለካ ካፌ መግቢያ ብር የለኝ ድሃ ነኝ ትላል ከዛ ቤት የተሰራ ፓስታ እንዳለኝም ትዝ ሲለኝ መጣ አሁን ይላቸዋል እኔ አሁን እንግዲህ ቋንቋ ሳታውቁ ፍርድ ቤት መሄድ በጣም ደስ ይላል የብሬ ደበላቸው ብቻ ያስጠላል ነገሮች በጣም ነው የሚያስጠሉት በጣም እኔ እውነት ለመናገር ከዚህ በፊት ከአራት ወር በፊት የነበረው ቪዲዮን ካያችሁት ወረዴ አራት ወር ለአንድ ጉዳይ እሰቁት እኔ ረመዳንን ወላሂ እዚህ መጾም አልፈልግም ወላሂ በጣም ነው ያስጠላኝ በጣም ሰው አላውቅም እንደዚህ አሁን ሰው እንደዚህ ኢስታንቡል መቀመጥ ያስጠላዋል ምናምን ትችላላችሁ እኔ ግን በጣም አስጠልቶኛል በጣም አክቹዋሊ ለዛም ነው ታውቃላችሁ የወጣሁኝ እንደዚህ ቪሎግ ቪዲዮ ምናምን ውስጣችሁ ይሆን እንዴ ነው ደስ ሲለው ምናምን ስራ ሙላችሁ ናችሁ ሲመጣ ምናምን የወጣችሁ ቪሎግ ምናምን እኔ ደግሞ ላይክ እንደዚህ አንድ ቦታ መቀመጥ ከኢትዮጵያ ውጭ ስርጭት ምን ሰው ታውቃላችሁ በቀን እንደዛ ነው ብቻ ይዲያው ለማንኛውም አሁንም ሌላ ቀጠሮ አለም ፍርድ ቤት እንደመላለሳ ከዚህ በኋላም የሚኖረው ነገር የምነግራችሁ ይሆናል የዛሬው ውሎ ይሄን ይመስላል በተለይ ብርዱ ቢስሚላ ጆሬ እንተነቀል እንዴት ካናዳ ምናምን ያላችሁ ዩኤስ ያላችሁ በዚህ ሰዓት እንዴት ነው ይሆናችሁ ያላችሁ ብርዱ እረ ጆሮ የተነቀለ እዚህ እኮ አሁን ስንት ነው 4 5 አይደል ድግዜ 5 ምናምን መሰለ ሄይ ሲሪ Tell me the weather. It's currently clear and 10 degrees. ያው 10 10 ነው 10 ነው ወላሂ ንፋስ አለና ነው እንጂ ጆሮዬ ብቻ ግን አሁን ሊቆረጥ ደርሷል በሲሪየስ ማለት ነው ገና ማይነስ 1 የሚገባበት ጊዜ አለ እዛ በዛ ሰዓት እኔ እዚህ መቀመጥ ለኔ እንጃ ከባድ ነው ብቻ እኔ ይመስላል በሰመጨረሻ ላማርባችሁ ብዬ ነው ምግቤ ልብላ ይመቻችሁ አብራችሁኝ ስለነበራችሁ ደስ ብሎኛል እናንተ ናችሁ ያላችሁ ማንንም የለኛ ዝራል ይመቻችሁ
አራለሃለኝ